ዘሄኖክ ምዕራፍ አሰርቱ ወአርባዕቱ ወእምድኅረ እማንቱ መባብል በውእቱ መካን ሀበርኢኩ ኩሎ ራእያተ ህወአተ። ይህን ምስጢር ካየሁበት ወራት በኋላ የተሰወረውን ራእይ ባየሁበት በዚህ ቦታ እስመ ተነሰጥኩ በነኰርኳረ ነፋስ በነፋስ ሰረገላ ተነጥቄ ነበርና ወወሰዱኒ ውስተ አረብ በአራቱ ማዕዘን አድርሶኛል ወስዶኛልና አንድም መላእክት ወስደውኝ ነበርና ወበህየ ርእያ አብይንትየ ህወአተ ሰማይ ኩሎ ዘይከውን ሀሎ በዲበ ምድር በህየና በውእቱ መካን አንድ ወገን ነው። በዚህ ዓለም ይደረግ ዘንድ ያለው በሰማይ የተሰወረውን ምስጢር ዓይኖች አዩ። ደብረ ሐጺን የብረት ተራራን፣ ወደብረ ጸሪቅ የብርት ተራራን፣ ወደብረ ብሁር የብር ተራራን፣ ወደብረ ወርቅ የወርቅ ተራራን፣ ወደብረ ነጠብጣብ የእይር የናስ ተራራን፣ ወደብረ አረር የእርሳስ ተራራን አዩ። በዚህ ሁሉ የከበሩ ሰዎችን በየግብሩ ያሳየዋል። ወተሰልክዎ ለመልአክ ዘይሐውር ምስሌየ ዘእብል ምንት ሙንቱ ሁሉ እለ በህቡእ ርኢኩ። ከኔ ጋራ ያለ ባልደረባ የመልአኩንም ተሰውረው የማያቸው እኒህ ምንድናቸው ብዬ ጠየቅኩት። ከእርሱ በቀር ያየው የለምና አንድም ሰዎችንም በወርቅ በብር ተራራ የመሰለ አሳይቶታልና። ወይቤለኒ እሉ ኩሎም ዘርኢከ ለስልጣነ መሲሁ እሙንቱ ይከውኑ ከመ ያዝዝ ወይታየል ዲበ ምድር። እነዚያ ያየሃቸውን ሁሉ እንዲያዝ በዚህ ዓለምም እንዲያበረታቸው እንዲበረታባቸው ልጁ በስልጣኑ የሚፈርድባቸው ይሆናሉ አለኝ። ወአውሰ አኒ እንዘይብል ውእቱ መልአከ ሰላም ጽናህ ምስቲተ ወትርየይ ወይትከሰት ለከ ኩሉ ዘህቡእ። ከኔም ከእግዚአብሔርም ጋር ፍቅር አንድነት ያለው መልአክ እንዲህ አለኝ፣ ጥቂት ቆይ ታያለህ። ዘተከላ እግዚአ መናፍስት ዘአጽንአ ሲል ነው የመላእክት ጌታ ያጸናው የተሰወረው ሁሉ ይገለጽልሃል ብሎ መለሰልኝ። ወሎንቱ አድባር ዘርኢኩ ደብረ ሐጺን ወደብረ ጸሪቅ ወደብረ ብሩር ወደብረ ወርቅ ወደብረ ነጠብጣብ ወደብረ አረር። ያየሃቸው እነዚህም ተራሮች የብረቱ ተራራ፣ የናሱም ተራራ፣ የብሩም ተራራ፣ የወርቁም ተራራ፣ የእይሩም ተራራ፣ የእርሳሱም ተራራ ይገለጽልሃል አለኝ። እሉ ኩሎሙ ቅድሜሁ ለህሩይ ይከውኑ ከመምዓረ ግራ ዘቅድመ ገጸ እሳት። እኒህ ሁሉ በህሩይ ክርስቶስ ፊት በእሳት ፊት እንዳለ እንደ ሰም እንዳዶሮ ማር ይሆናሉ ይጠፋሉ አለ። ወከማይ ዘይወርድ እምላይሉ ከላይ የሚወርድ የመጣያ ውሃ ቀጥሎ እንዲወርድ። ዲበ እማንቱ አድባር በሊህ ሰዎች ላይ መከራ ቀጥሎ መርሶባቸዋል። ወይከውኑ ድኩማነ ታሕተ እገሪሁ ከእግሩ በታች የወደቁ ድኩማን ይሆናሉ። ወይከውን በእማንቱ መዋዕል እይድህኑ ይህ በወርቅ ወይ በብሩር። በእነዚያም ወራቶች እንደዚህ ይሆናል፣ ወርቅ ብርም ሰጥተው ቢሆን አይድኑም። ወይክሩ ድህነ ወጓይየ ሸሽቶ መዳን አይቻላቸውም። ወይከውን ሐጺን ለጸብ በዕለተ ሞት በዕለተ ምጽአት ብረት ጦር ጐራዴ ሁኖ አያድንም። ወይ ልብስ ለድርአ እንግዳ ልብስም ለደረት ጥሩር አይሆንም። እይበቁ ብርት እንድም ለልብስ ሲል ነው፣ ጥሩርም ልብስ ሆኖ አያድንም። ወይ ናእክ እይበቁ እይር ቅልቅል አያድንም። ወይ ትሄለቅ
ካለ ከሌለ አይቆጠርም። ወአረር እይትፈቅር አላ ሁሎም ይትከሃሉ። አረርም በዕለተ ሞት አይሻም አይፈለግም፣ ሁሉም ይካዳሉ እንጂ። ወይታጎሉ ሀለወሙ ገጸ ምድር ሶበያ ስተሪ ህሩይ በቅድመ ገጹ ለዚያ መናፍስት ህሩይ ክርስቶስ በመላእክት ጌታ በአፊት በተገለጸ ጊዜ እሊህ ሁሉ ጠላቶቹ ሀጥአን በዕለተ ሞት በዕለተ ምጽአት ይጠፉ ዘንድ አላቸው። ወበህየ ርእያ አብይንትየ ቆላ እሙቀ ወርህው አፉሁ። ይህን ምስጢር ባየሁ ጊዜ ጥልቅ ቆላን አየሁ፣ አፉም የተከፈተ ነው። መቃብርን አየሁ። ሁሎሙ እለ ያድሩ ዲበ የብስ ወባህር ወደሰያት አምሃ። በዚህ ዓለም በደሴትና በባህርም የሚኖሩ ሁሉ እጅ መንሻ ወአስትአ ገጸ በረከት ወጋዳ ያመጽኡ ሎቱ ግብር ያቀርባሉ። ወንድሙን እናቱን አባቱን የማይቀብር የለምና። ወዝግቱሰ ቆላ እሙቅ እይመል፣ ይህም ጥልቅ ቆላ አይሞላም ማለት ሞት ቢገድል መቃብር ቢቀበል በቃኝ አይልም። ወየጋየ እደዊሆሙ ይገብሩ። እንዲህ ያለ ሞትና መቃብር ሳለ እጃቸው ኃጢአትን ይሰራል። ወኩሎ ዘይጻምው ለየጋይ ሀጣን ይበልው። ወኩሎ ዘይጻምው ለየጋይ ሀጣን ይበልው። ሀጣን ኃጢአት ሊሆንባቸው የደከሙበትን ሀጣን ይበላሉ። አንድም ሀጣን ኃጢአት ሊሆንባቸው የደከሙበትን ጻድቃን ይበላሉ። ዘዘገቡ ሀጣን ይበልው ጻድቃን እንዲል ወንገጹ ለእግዚአ መናፍስት ይታጎሉ ሀጣን። ከነፍሳት ጌታ ገጸ መዓትም የተነሳ ሀጣን ይጠፋሉ። ወንገጻ ለምድረ ዚያሁ ይትቃወሙ ይትከልው ሲል ነው። ከመንግሥተ ሰማይም ይከለከላሉ። ወይሃልቁ ለዓለም ዓለም ለዘላለሙ ፈርሰው በስብሰብ አይቀሩም። እስመ ርኢክዎሙ ለመላእክተ መቅሰፍት እንዘ ይሐውሩ። መላእክተ መቅሰፍት አጋንንትን ሲሄዱ አይቻቸዋለሁና። ወያስተድየልው ሁሎ መማልይተ ለሰይጣን ዙሃውን ጭፍጭፉን ሲያዘጋጁ አየሁ። መከራውን መናገር ነው። ወተስእልክዎ ለመልአከ ሰላም ዘይሐውር ምስሌየ ወእቤሎ እሎንተ መባልይተ ለመኑ ያስተዳልው። ፍቅር ያለው ከኔ ጋር የሚኖር መልአኩን እነዚህን ዙሃዎች ለማን ያዘጋጇቸዋል ብዬ ጠየቅኩት። ወእቤለኒ እሎንተ ያስተዳልው ለነገሥት ወለሀያላን ዘዝንቱ ምድር ከመወቱ ይታጎሉ በእርሱ ይጠፉ ዘንድ ለዚህ ዓለም አርበኞችና ለነገሥታቱም ያዘጋጃሉ አለን። ወምድረዝ ያስተርይ ጻድቅ ወህሩይ ቤተ ምስትጉ አዝያሁ ያስተርይ ወእምዝ ያስተርይ ጻድቅ ወህሩይ ቤተ ምስትጉ አዝያሁ ቤት ምስትጉ አንድ ወገን በማደሪያው መንግሥተ ሰማይ ህሩይ ክርስቶስ ይገለጻል። አንድም ማደሪያው በሆኑ ለጻድቃን ማደሪያ በሆነች በመንግሥተ ሰማይ ይገለጻል። ሚዝየሰ እይትከልው በስሙ ለእግዚአ መናፍስት በስሙ ያመኑ ጻድቃን ከዛሬ ጀምሮ አይከለከሉም። ወሉ አድባር ይከውኑ ቅድመ ገጹ ከመምድር እኒህ ኃጥአን ምድር እንዲረገጥ በፊቱ ይረገጣሉ። ወያአርፉ ጻድቃን እምጻማ ኃጥአን ወያአርፉ ጻድቃን እምጻማ ኃጥአን ኃጥአን ከሚያመጡባቸው መከራ። አንድም ኃጥአን በነፍስ ከሚቀበሉት መከራ ያርፋሉ። ይትወጠን ስላጢሃ ለነፍስ አሐቲ ተመጠነ ሞተ ሥጋ መዋቲ። የአንዲት ነፍስ መካተቻ ይጀመር ዘንድ የኃላፊ ሥጋ ሞት ተሰናበተ ተለየ። ዋውግር ይከውኑ ከመነቃማይ
ጻድቃን እንደ ነቃማ ይሆናሉ ክብራቸው ይበዛል ወተመየትኩ ወርኢኩ ካላ ገጸ ምድር ተመልሼም ሌላ ቦታ አየሁ ወየርኢኩ ቆላ ሙቀ ይህን ምስጢር ባየሁ ጊዜ ጥልቅ የሆነ ገሃነምን አየሁ እንዘይነድድ እሳት ገሃነመ እሳት ሲነድበት አየሁ ወአምጽእዎሙ ለነገሥት ወለኃያላን አርበኞቹንና ነገሥታቱን አምጥተው ወወደይዎሙ ውስተ ዝኩ ቈላ እሙቅ በዚያ በጥልቅ ቦታ ጣሏቸው ወበህየ ርእያ አብይንትየ ዘመባዕላቲሆሙ እንዘይገብርዎሙ ማእሰርተ ሐሲን ዘአልቦ መድሎት በዚያ ቦታ አይኖች ዙሃዎችን ልክ መጠን በሌለው እግር ብረት ሰንሰለት ሲያስዋቸው አዩ ወታስል ክወ ለመላከ ሰላም ዘይሐውር ምስሌየ እንዘ እብል እሉ ማእሰራተ መባዕልት መባዕላት ለመኑ ይደለው ከኔ ጋራ የሚኖር ከእግዚአብሔር ጋራ አንድነት ያለው መልአኩንም እነዚህ የዙሃዎች ማሰሪያዎችን ለማን ያዘጋጃሉ ብዬ ጠየቅኩት ወይቤለኒ እሉ ይደለው ለትዕይንተ አዛዝኤል ከመይመጥው ወም ወይደይ ወም በትይተ ሁሉ ደይን እሊህ እግር ብረት ሰንሰለት ለአዛዝኤል ሰራዊት ይዘጋጃሉ አለኝ በአዛዝኤል ሰራዊት ተፍጥረት እስከ ምጻት ያሉ ሀጣንን መናገር ነው ወአበባነ ጠዋያተ ይከድኑ መላትህ ይሆሙ በከመ አዘዘ እግዚአ መናፍስት የመላእክት ጌታ እንዳዘዘ እንክብል ደንጃ በፊታቸው ይገጥሙባቸዋል የመከራውን ጽናት መናገር ነው ሚካኤል ወገብርኤል ሩፋኤል ወፋኑኤል ውእቶሙ ያጸንዕዎሙ በይእቲ ዕለት አባይ ገብርኤልና ሚካኤል ሩፋኤልና ፋኑኤልም እነሱ ታላቅ በሆነች በዚያች ቀን አጽንተው ይጣሏቸዋል ወውስተ እቶነ እሳት ዘይነድድ ይወድይዎሙ ውእተ ዕለተ ከመ ይትበቀል እምኔሆሙ እግዚአ መናፍስት በአመፃሆሙ የመላእክት ጌታ ከእነርሱ በቀልን ይመልስ ዘንድ በሰሩት ኃጢአት ከኃጥአን ወገን ይበቀላቸው ዘንድ በእንተ ዘኮኑ ላይከ ለሰይጣን የሰይጣን ተገዥ ስለሆኑ ወአስሐትዎሙ ለእለ ያድሩ ዲበየብስ በዚህ ዓለም የሚኖሩትን ስላሳቱ ወደ ገሃነም ይጥሏቸዋል ይወድይዎሙ ላለው ወበውእቱ መዋዕል ይወጽእ መቅሰፍቱ ለእግዚአ መናፍስት ደቂቀ ሴት ከደብር ቅዱስ በወረዱበት ወራት የእግዚአብሔር መቅሰፍት የሚመጣበት ኃጢአት ይሰራል በግብሩ መቅሰፍት ብሎታል ወይትረሃው ኩሎሙ መዛግብተ ማያት ዘመልዕልተ ሰማያት ከሰማያት በላይ ያሉ የውሃዎች ቦታዎች ሁሉ ይከፈታሉ አለ በደብር ቅዱስ በልዑል ማዕርግ በሰማያዊ ግብር የሚኖሩ ደቂቀ ሴት የሚኖሩበት ደብር ቅዱስ ይገለጻል ወዲባ አንቅይት እለመትሕተ ሰማያት ወዘመልዕልተ ምድር ከሰማይ በታች ከምድር በላይም ያሉ የምንጭ ቦታዎች ሁሉ ይከፈታሉ አለ ከደብር ቅዱስ በታች ባለ በምድረ ፋዩድ የሚኖሩ አዋልደ ቃየል ወደ ደቂቀ ሴት ይሄዳሉ ወይደመሩ ኩሎሙ ማያት ዘምስለ ማያት ዘመልዕልተ ሰማያት በዚህ ዓለም ያሉ ውሃዎች ሁሉ ከሰማዮች በላይ ካሉ ውሃዎች ጋራ አንድ ይሆናሉ አለ አዋልደ ቃየል ከደብር ቅዱስ ከወረዱ ከደቂቀ ሴት ጋራ በግብር አንድ ይሆናሉ ማይሰ ዘመልዕልተ ሰማያት ተባዕታይ ውእቱ በሰማዮች በላይ ያለው ውሃ ግን ተባዕታይ ነው አለ ከደብር ቅዱስ የወረዱት ወንዶች ናቸው ወማይሰ ዘመትተ ምድር አንስታይ ይእቲ በታች ያለችው ውሃም አንስታይ ናት አለ ከደብር ቅዱስ በታች ካለ ከምድረ ፋዩድ የወጡት ሴቶች ናቸው ወይደመሰሱ ኩሉ እለ ያድሩ ዲበየብስ ወለ ያድሩ መጥተ አጽናፈ ሰማይ
በዚህ ዓለም ያሉና ከሰማይ ዳርቻ በታች የሚኖሩ ሁሉ ይደመሰሳሉ አለ። ደጅበሴት አዋልደ ቃየል በሰሩት ኃጢአት ይጠፋሉ። አንድም ከአድማስ እስከ አድማስ ያሉ ሁሉ ይጠፋሉ። አንድም ይወስ መቅሰፍቱ ደጅበሴት አዋልደ ቃየል ኃጢአት በሰሩበት ወራት መቅሰፍቱ ማያህ ይመጣል። ወይትረሃው ሁሉም መዛግብተ ማያት ዘመልተ ሰማያት ከጠፈር በላይ ያለ ሐሞስ ይከፈታል። ከሰባት ቦታዎች ቀዶ አውርዶታልና ወዲበ አንቅዕት ከሰማይ በታች ወዳሉ አንቅዕት ምንጮች ይወርዳሉ። ወዘመትሕተ ምድር ከምድር በታች ይወጣሉ። በሰባ አፈው ቦታዎች ቀዶ ከምድር አውጥቶታልና ወይደመሩ ከምድር የነቁ ማያት ከሰማይ ከወረዱት ማያት ጋር ይጨመራሉ። ተባዕታይ ከሰማይ የወረደው ኃያል ነው። ራስ የሚቀጠቅጥ ነው። አንስትያ ከምድር የሚመነጨው ድኩም ነው፣ ደካማም ነው። ፊል የሚል ነው። ወይደመሰሱ እሊህ በሰሩት ኃጢአት በዚህ ዓለም ጽንፈ ዓለም ጽንፍ እስከ ጽንፍ ያሉት ሁሉ በማያህ ይጠፋሉ። ወእንተዝ አእምርዋ ላመፃሆሙ እንተ ገብሩ ወበእንተዝ አእምርዋ ላመፃሆሙ እንተ ገብሩ በዲበ ምድር። ይህ የሚመጣባቸው ስለሆነ የሰሯትን ኃጢአት በግብር አወቋት። አንድም ይህ ስለመጣባቸው የሰሯትን ኃጢአት አወቋት። ይህ ሁሉ የመጣብን በኃጢአታችን ነው አሉ። አንድም አእመርዋኑ ይላል ይህ ስለመጣባቸው የሰሯትን ኃጢአት አወቋትን። ወበእንተዝ ይታጎሉ ዘአእመርዋ የሰሯትን ኃጢአት በግብር ስላወቋት ይደመሰሱ ላለው። ዘሄኖክ ምዕራፍ አሰርቱ ወሐምስቱ ወእምድኅረዝ ነስሐ ርእሰ መዋዕል። ከዚህ በኋላ ብሉየ መዋዕል ጌታ አዘነ። ሰው አውን ሳያውቅ ሥራውን ሰርቶ በሠራው ሥራ እንዲጸጸት ተጸጸተ ማለት አይደለም። ለበጎ አብነት አድርጌ ብፈጥራቸው ለክፉ አብነት ሆኑ ብሎ ተጸጸተ። ወይቤ በከ አህወልክዎሙ ለሁሎሙ ለነብሩ ውስተ የብስ። በዚህ ዓለም የሚኖሩትን ሰዎች በከንቱ ኃጢአታቸው አጠፋኋቸው። አንድም ብላሽ ሆነው ሊቀሩ አጠፋኋቸው። ወመሃለ በስሙ አብይ ከመንዜ እይገብር ከመዝ ለሁሎሙ እለይነብሩ ዲበ የብስ። ከዛሬ ጀምሮ በዚህ ዓለም በሚኖሩ ሰዎች ሁሉ እንዲህ እንዳላደርግ ሕያውየ ብሎ ማለ። ወትእምርተ ወዲ በሰማይ ወይከውን ማእከልየ ቀስተ ደመናውን ምልክት አድርጌ በሰማይ ያሳያለሁ። ወማእከልዮሙ ሃይማኖተ እስከ ለዓለም መጠነ መዋዕለ ሰማይ ዲበ ምድር። በእኔና በእርሳቸው መካከል በምድር ላይ የሰማይን ዘመን ያህል እስከ ዘላለም ተመተናመኛ ይሆናል። ወእምዝ በትእዛዝየ ውእቱ ሰበ ፈቀርኩ ከመ አጽንዖሙ በእደ መላእክት። አጽንቼ በትእዛዝየ ልጣላቸው ብወድ በእደ መላእክት ነው። አንድም በእደ መላእክትም አጽንቼ ነው ልጣላቸው ብወድ በትእዛዝየ ነው። በዕለተ ምንዳቤ ወሕማም ፍጹም መከራ በሚቀበሉበት ቀን በእደ መላእክት ነው። እምቅድመዝ ማዕትየ ወመቅሰፍትየ ይሃድር ላዕሌሆሙ ተቈጥቼ በእደ መላእክት ከማመጣው መቅሰፍት አስቀድሞ በቃል አመጣለሁ። ማዕትየ መቅሰፍትየ ማያህ ታድርባቸዋለች። አንድም እምቅድመዝ ባለው ቁሞ ከማዕትየ ከመቅሰፍትየ አስቀድሞ ማዕትየ መቅሰፍትየ ታድርባቸዋለች። አንድም መልቶ ይጽፏል። እምቅድመዝ ማዕትየ ወመቅሰፍትየ ተሃድር ላዕሌሆሙ ማዕትየ ወመቅሰፍትየ ይላል እንደ ንባቡ ተርጉም።
يبيه زيابير زيامنافست نجست حجالان اللي تهدرو ديبيوس حل وكم ترعيو لهرو يزي آية عما ينبر بمنور سبحاتيهو يملايت جيتا زيابيرن بزيالن يمتورو حيلن نوش نجست يمرد خود لجن بجسنتو زفان بتقمت جزيت حيوت زند علاجهو على وَأَكُيَنِّنُوَا لَعَزَعْزِيَرْ وَلَكُلُّوَمْ مَهَبَرَ زِيَعْبُ وَلَكُلُّوَمْ تَأِيِّنْتَ زِيَعْبُ بَسِمُوا لَأَكْزِيَعْ مَنَافِسْتِ بَمَلَعَيْتِ جِيَتَعْسِمْ يَعْلَمَّنُوا عَنْدِمْ بَسِمُوا يَعْلَمَّنُوا تَنِي فَرْدِبْ بَعْجَوَالِ وَأَكُيَنِّنُوَا لَعَزَعْزِيَرْ وَلَكُلُّوَمْ مَهَبَرَ زِيَعْبُ وَلَكُلُّوَمْ تَأِيِّنْتَ زِيَعْبُ بَسِمُوا لَأَكْزِيَعْ مَنَافِسْتِ በመላእክት ጌታ ስም ያላመኑ አንድም በስሙ ያላመኑትን ይበርድባቸዋል ወርኢኩ በህየ ትዕይንተ መላእክት ዘመቅሰፍት ይህን ምስጢር ባየሁበት ቦታ የመላእክት መቅሰፍትን ከተማ አየሁ እንዘ ያሐውሩ ሀጣንን ለመቆራኘት ሲሄዱ ሁዛን መሳግር ሐዚን ወብርት የብርት የብረት እግር ብረት ሰንሰለት ይዘዋል ወታሰልክው ለመላእከ ሰላም ዘይሐውር ምስሌየ እንዘእብል ለማኑ ይሐውር ለማኑ ይሐውሩ ለይእህዙ ከኔ ጋር የሚኖር ከእግዚአብሔር ጋር አንድነት ያለው መላእኩን እግር ብረቱን ሰንሰለቱን ያዙ እነዚህ ማን ሊያስሩ ይሄዳሉ ብዬ ጠየቅኩት ወይ ቢለኒ አሃዱ አሃዱ ለህሩ ያነዚያቆም ወለፍቁራነዚያቆም ከአጋንንት አንዱም አንዱ አጋንንትን የወደዱ አጋንንትን የመረጡ ሀጣንን ይቆራኙ ዘንድ ነው አንድም አጋንንት የወደዷቸው አጋንንት የመረጧቸው ሀጣንን ይቆራኙ ዘንድ ነው መጀመሪያው ኃጢአት ጣዖት ማምለክ አጋንንትን መውደድ ነውና ከመይት ወደዩ ውስጥ ንቃተ ማህምክ ዘቆላ በቆላ ባለ በጥልቅ ገደል ይወርቁ ዘንድ አንድም በገሃነም ባለ በጽኑ መከራ ይጠፉ ዘንድ ዋሚያ ይመል ውእቱ ቆላ እምነህሩያን ወፍቁራነዚአሆሙ ህሩያነዚአሆሙ ፍቁራነዚአሆሙ ሲል ነው እሳቸውን ከወደዱ እሳቸውን ከመረጡ ከሀጣን የተነሳ አንድም እሳቸው ከወደዷቸው ከመረጧቸው ከሀጣን የተነሳ ገሃነም ይመላል ወይት ውየዳ እለተ ህይወቶም ወእለተ ስህተቶም የሚስቱበት የሚያስቱበት በህይወት የሚኖርበት ቀን ይፈጸማል እንዚህ እይት ሆያለ ከወረዱ ጀምሮ ካሉ ከሌሉ አይቆጠሩ እንዚህ እይት ሆያለቁ ከወረዱ ጀምሮ ካሉ ከሌሉ አይቆጠሩ ወበእማንቱ መዋይል ይትጋብኡ መላእክት መላእክት በሚጠፉበት ወራት እለሆሴ ወልደ ኤላ እለፋቁሄ ወልደ ሮሜልዩ ኃጢአት ለመስራት ጣዖት ለማምለክ ይሰበሰባሉ ወይወድዩ አርዕስቲሆሙ ለምስራቅ ለሀበ ሰባ ጳርቴ ወሜድ የፋርስን የሜዶንን ሰዎች ለማምጣት ራሳቸውን ወደ ምስራቅ ይመልሳሉ ወይሐውስዎሙ ለነገሥት እለ ስልምናት ወርን ያናውጧቸዋል ወይ በው ላይሊሆም መንፈሳውክ በእለ ሆሴ ወልደ ኤላ ሁከት የያዘ ልቡና ያድርባቸዋል ኃጢአት ስሩ ጣዖት አምልኩ የሚል ነው ወያሐውክዎም እመናበቲሆም እለ ስልምናት ወርን ከዙፋናቸው ያወርዷቸው ዘንድ ያውቋቸዋል ኃጢአት መስራት ጣዖት ማምለክ ማርኩን ማለት ነውና አንድም እስራኤል ኃጢያት በሰሩበት እስራኤል ኃጢያት በሰሩበት ጣዖት ባመለኩበት ወራት ይትጋብኡ እስራኤልን ለመማረክ ለስልምናስ ወር ይሰበሰባሉ ወይ ወድዩ የፋርስ የሜሮንን ጦር ለመሰብሰብ ፊታቸውን ወደ ምስራቅ ይመልሳሉ
يهوسوهم دنجد ساسوت برغون بلو يعنوط واتشوالان دم الله سيعني معرق واتشوال منفاسا منفاس عوخ بلس من عصور اسرائيلون وقع وقع يميل يهوكات لبنا يدرب باتشوال ويهوكوهم برغون بلو دنجد ساسوت كزواناتشو يورد واتشوالان دم الله سيعني معرق واتشوال ويوزو كما عنابست النسكابات يوم وكما عزفت رهبان مايك لما رئيت زياهم إلا سلمن أسوار عند عنبسا عند ترعب الجيب بما سفرات يوتعلو ويعرغ ودير صالمي بزيزة متعلو ويخيروا دمدره رعان زياهم لما معرك يمرق واتشو يسرايل ناقر عندن ارساتشون يمرطو يسرايل ناقر هرويان زياهو بيل اكزيابير يمرطاتشو يسرايل ناقر اللسل مناسور يرقتو تعال مدرا هرويان زياهو بكرميهوم نكيادة وآسارة اكزيابير يمرطاتشو زياهوم بيل احزاب لما معرك يمرطواتشو يسرايل مدراندن الساتشون يمرطو يسرايلن مدر مكس عقشا يادر قواتال وحاقر سار كان زيعي يكون ماوي كفل عفراسي هم يوداد وچ يهولتو نقد حاقر لفرس وچاتشو مسناكل توانا اللج ويانا السو قتل ببيناتي هم عصرو نقد ارس برساتشو يواقالو ياندون بنزب عندو يبالعوال إفريم يبلغو لمناسي ومناسي يبلغو لإفريم اندل وتسأن يمامهم ديبيهم يواندمو تشاتشو سلطان بواندمو تشاتشو لاي عندن يأهزاب سلطان بإسرائيل لاي تسأن عدلت وإي عمرو بإسي لكالغو ولأفوهو وداج وداجون واندم واندمون وإي والد العابوهو ولأمو لج الناتون عباتون بفكر عياوكم عندم النات عبات لجاتشون بفكر عياوكم اسكي كون خلق عبد انتوهم اموتوهم ومكسفتوهم ويكون بك اسكي علون عمتاو بك اسكي مايهون درس يميكواتر يريساتشو قطر اندي اسكي هون درس ባለ አለንጋው ባለ ሽፋፋው ይህን ያህል ተብሎ ሲቆጠር ድረስ እስከ ይከውን ቢል የማይቆጠር እስኪሆን ድረስ ወለማንቱ ማይል ተፈት አፉሃ ሲወል እስራኤል በሚማረኩበት ወራት ፋርስ አፏን ትከፍታለች ታላቅቃለች ትውጣቸዋለች ወይ ሰጠሙ ውስቴታ ወሃብሎም ሲወል ተውህቶም ለአጣን ምቅር መገጸ ሕሩያን ነቢያት ካህናትን ከመበደላቸው የተነሳ ሀብሎም ፋርስ ትውጣቸዋለች አንድም ወበማንቱ መዋዕል እለ ብልጣሶር ኃጢአት በሚሰሩበት ጣዖት በሚያመልኩበት ወራት ይሰበሰባሉ አንድም ወይ ወድዩ የፋርስ የሚርወንን ሰዎች ለማምጣት ፊታቸውን ወደ ምስራቅ ይመልሳሉ ያውስዎም ነገስታቱን ኑ ማርኩን ብለው ያነዋውጧቸዋል ኃጢአት መስራት ጣዖት ማምለክ ማርኩን ማለት ነውና መንፈስ አውክ በእለ ብልጣሶር ልቡና ኃጢአት ስሩ የሚል ሁከት ያለበት ልቡና ያድርባቸዋል ወያሐውክዎም ነገስታቱን ማርኩን ብለው ያውቋቸዋል ኃጢአት መስራት ጣዖት ማምለክ ማርኩን ማለት ነውና አንድም የባቢሎን ሰዎች በሚጠፉበት እስራኤልን በበደሉበት ወራት ለቂሮስ ለዳሪዮስ ይሰበሰባሉ ወይ ወድዩ የፋርስን የሜድወንን ጦር ለመሰብሰብ ፊታቸውን ወደ ምስራቅ ይመልሳሉ ወያሐውስዎም ያነዋውጧቸዋል ያለፈቃዳቸው እርዱን ብለው አንድም እለብልጣሶር ያነዋውጧቸዋል በሞት መንፈሳ ውጋ ውጋ የሚል የውከት
ልቡና ያድርባቸዋል ወይ ሐውቁም ያለልባቸው እርዱን ብለው ያውቋቸዋል አንድም እለብልጣሶርን በሞት ያነዋውጧቸዋል ከማንበሳ ወከማዝብት እንደቅርወስ እንደዳርዮስ እንደተራበ ጅብ እንደአንበሳ በማስፈራት ይመጣሉ ወያርጉ ወደ ፋርስ ይዘምታሉ ወይ ከይደው አለ ምድር እሳቸውን የመረጡ የባቢሎን ምድር አንድም እሳቸው የመረጧቸው የባቢሎንን ምድር አንድም ሄሮያነዝ ያሁቢል ጌታ ሰባ ዘመን መርጧቸው የነበሩ የባቢሎንን ምድር ለቅርወስ ለዳርዮስ ይረግጧታል ንክያደ የነቅርወስ የነዳርዮስ መገሳገሻ ትሆናለች ወሀገረ ጻድቃነዝ ያየ የትሩፋን አገር ለፈረሶቻቸው መሰናክል ትሆናለች ወያነሱ ቀትለ የባቢሎን ሰዎች እርስ በርሳቸው ይዋጋሉ አንድም የባቢሎንና የፋርስ ሰዎች ይዋጋሉ ሌላውን አንድ ሆነው ይወጉ ነበርና በበይናት ይሆም አለ ወተጸን የባቢሎን ሰዎች ያንዱ ስልጣን ባንዱ ላይ ተጸናለች ትሆናለች አንድም የፋርስ ስልጣን በባቢሎን ሰዎች ላይ ተጸናለች ወያምሮ ከባቢሎን ሰዎች ወንድም ወንድሙን በፍቅር አያውቀውም ወይ ከውር በከ የማይቆጠር እስከማይሆን ድረስ አንድም ወይ ከውን ቢል የሚቆጠር እስኪሆን ድረስ ወበእናንቱም ዋይል ትፈት አፉሃ እስራኤል በጠፉበት ወራት መቃብር አፏን ትከፍታለች ወሀብሎም ሀብላቸው መቃብር ትውጣቸዋለች እንገጸሩያን እስራኤል ትሩፋንን ከመበደላቸው የተነሳ ወኮነ እንድረዝ ርኢኩ ካላአት እይንተ ሰረገላት የሰረገላውን ከተማ አንድም ብዙ ሰረገላ አየው እንዘይሲአኑ ሰብ ዲቤሆም በእነሱ ላይ ተቀምጠው አየው አንድም ያልታወቁ አሕዛብ እለሰናክሬም እለሐሳዊ መሲህ ናቸው ወይመጽው ዲበነፋሳት ምስራቅ ወምዕራብ እስከ መንፈቀ ዕለት በነፋሶችም ላይ ተጭነው ከምዕራብና ከምስራቅ እስከ እኩለ ቀን ድረስ ይመጣሉ ማለት ነፋስ ፈጣን ነው ፈጥነው ይመጣሉ ወተሰማ ድምፀ ሰረገላት ይሆሙ የመዝመታቸው ድምፅ ተሰማ ወሶበኮነ ዝሃውክ ቅዱሳን እምሰማይ አይመሩ ያልታወቁ አሕዛብ አንድም እለሰናክሬም የእለሐሳዊ መሲህ ጥፋት በተሰማ ጊዜ በሰማይ ቅዱሳን መላእክት አወቁ ወአምደ ምድር ተሐውሰ መንበሩ ንጉሠ ምድር ጠፋ አለ ያልታወቁ አሕዛብ አንድም እለሰናክሬም እለሐሳዊ መሲህ ጥፋትን ጠፉ ወተሰማ ማጽናፈ ምድር እስከ አጽናፈ ሰማይ በአሃቲ ዕለት ጥፋቱም ከሰማይ ዳርቻ ጀምሮ እስከ ምድር ዳርቻ ድረስ በአንዲት ቀን ተሰማ ወይ ወድቁ ሁሎም ወይ ሰግዱ ለእግዚአ መናፍስት ባልታወቁ አሕዛብ ጥፋት ያልታወቁ አሕዛብ በለሰናክሬም ጥፋት እስራኤል በለሐሳዊ መሲህ ምእመናን ለመላእክት ጌታ ይሰግዳሉ ወዝንቱ ውእቱ ተፍጻሜተ ካልዕ ምሳሌ የሁለተኛው ነገር መጨረሻ ይህ ነው ወአሐስኩ እብል ሳልሰ ምሳሌ በእንተ ጻድቃን ወበእንተ ኅሩያን የሕጋውያንን የደናግልን ነገር ሶስተኛ ነገር እናገር ዘንድ ጀመሩ ብፁዓን አንትሙ ጻድቃን ወኅሩያን እስመ ስቡህ ክፍልክሙ እድላችሁ መንግሥተ ሰማይ የበራን እድላችሁ መንግሥተ ሰማያት የበራ የተመሰገነ ነውና እናንተ ጻድቃን የተመረጣችሁ የተደነቃችሁ ናችሁ ወይ ከውኑ ጻድቃን በብርሃነ ፀሐይ ሕጋውያን ከክርስቶስ በሚያገኙት ብርሃን ያበራሉ ወኅሩያን በብርሃነ ሕይወት ዘላለም ደናግልም ከመንፈስ ቅዱስ ባገኙት ብርሃን ያበራሉ ማካፈል አይደለም ወማህለክት አልቦቱ ለመዋይል ሕይወቶም ወለቅዱሳን ሁልቆ መዋይል አልቦሙ በሕይወት ለሚወሩ አነዋወር
فسامي بهي واتلمين واروت عنو عور فسامي اللوم بقدسانم يتقدر زمن يلاتشوم ويحسسو لبرحان كاكرستوس يميقر نيوتن وقت يفلقال ويركو سرق بحبك زيامن عفست بملايك تجيتام زند سقاون كبرون يغنيال وسلام لزاركان يكوون بحبك زيامن عفست يهن عالم كميقزا ከሚያሳልፍ አዙሮ ካሳየኝ ከመላእክት ጌታ ዘንድ ፍቅር አንድነት ጸጋ ክብር አላቸው ወንድ ህረዝ ይትባል ለቅዱሳን ከመይህሱ በሰማይ ህወአተ ጽድቅ ክፍለ ሃይማኖት ከዚህ በኋላ የሃይማኖት ድል የሚሆን እውነተኛ የተሰወረ ምስጢርን በሰማይ ይፈልጉ ዘንድ በእኔ ቃል ለቅዱሳን በመጻሕፍት ይነገራል እስመ ሰረቀ ከመጻሕይ ዲባየብስ ዕውቀት እንደ ጻሕይ ወጥቷልና ወጽልመት ሐለፈ ድንቁርና አልፏልና ወብርሃን ዘይቱ የለ ይከውን ስፍር ቁጥር የሌለው ዕውቀት ይሰጣል ወበሁል ቆማእል እይበውኡ ጻድቃን ይህን ያህል ዘመን ይኖራሉ ተብለው ወደ መንግስተ ሰማያት አይገቡም እስመ ቀዳሚ ታጉለ ጽልመት አስቀድሞ ድንቁርና ጠፍቷልና ወብርሃን ይጸን በቅድመ እግዚአብሔር መናፍስት ዕውቀት በመላእክት ጌታ ፊት ጸንቷልና ወብርሃነ ርት ትጸን ለዓለም በቅድመ እግዚአብሔር መናፍስት በርታተ ህሊና የምትገኝ ብርሃነ ጸጋ በመላእክት ጌታ ፊት ለዘላለም ጸንታ ትኖራለች ወበማንቱ መዋዕል ርእያ አይንትየ ህቡአተ መባረክት በእነዚያም ወራት አይኖች የመባረክትን ምስጢር ወብርሃናተ ፀሐይ ጨረቃን አዩ ወኩነኔሆሙ መቻያነታቸውን አዩ ወይበርቁ ለበረከት ወለበርገም በከመ ፈቀደ እግዚአብሔር መናፍስት የመላእክት ጌታ እንደወደደ ለበረከት ለመርገም ይበራሉ ይሰማሉ ወበህየር ይኩ ህወአተ ነጎድጓድ በዚያ ቦታ የነጎድጓድን ምስጢር ሰማሁ ወሶባይ ደቅ በመልእልተ ሰማይ ወቃልዎም ይሰማ ይደምስ ያበርህ ሲል ነው በዚያም ቦታ በሰማይ ላይም ብልጭ ባለ ጊዜ የመብረቅና የነጎድጓድ ቃላቸው ይሰማል ወማህደራተ የብስ አስተራየኝ ይህን ዓለም አሳየኝ ወቃል ዘነጎድጓድ ለሰላም ወለበረከት የነጎድጓድ ድምፅ ለፍቅር ለበረከት ይሰማል ወለመለረይም በቃለ እግዚአብሔር መናፍስት ለመርገምን ቢሆን በእግዚአብሔር መናፍስት በመላእክት ጌታ ቃል ነው ወንድ ህረዝ ተርየኒ ሊተ ኩሉ ህወአት ይሆን ለብርሃናት ወለመባረክት ከዚያም በኋላ የፀሐይ የጨረቃና የመባረክት ምስጢር ተገለጸልኝ ለበረከት ወለጽጋብ ይበርቁ ለጥጋብና ለበረከት ሊሆኑ ያበራሉ ይሰማሉ ነብረቅ ሲሰማ ያድጋል ያፈራልና።